ሰላም ሰላም በዓለም ዙሪያ ያላችሁ ቅዱሳን፣ ይህ ኖቬል ስቱዲዮ ከጄሚም ቲቪ ጋር በመተባበር የሚያቀርብላችሁ እንቀኝ ሰኞ ሳምንታዊ የቴሌቪዥን ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እየጋበዝኩኝ፣ ዛሬም ደግሞ እንደተለመዱ አዲስ እንግዳ በመካከላችን አለ። ማን ነው ምንድን ነው የሚለውን ከእሱ ጋር ቆይታ እናደርጋለን። ለእኔ የቅርብ ወዳጄ ነው፣ ከሙያም አልፎ ደግሞ ጎረቤትም ነን። እስቲ ወደ እንግዲህ ጋብዛችኋለሁ። እኔ እንግዲህ ሙዚቀኛ ክብራ ምትኩ እባላለሁ። አሁን እንግዲህ ወደ መዝሙሩ እየመጣው ነው፣ ግን ከዚህ በፊት ያው በብዙ አመት ሙዚቃ ስጫወት ነበር። ያው አንተ ታውቃለህ፣ ረዥም ጊዜ አንተ ያየሆን ኦልሞስት ጦት ማለት ይቻላል። ኬብዬ ስለመጣ በመጀመሪያ በኖቬል ስቱዲዮ ስም እና በጂሚም ስም ቴንኪዩ ማለት ፈልጋለሁ። ጌታን እንዴት አገኘ ኬቢ? ከዛ እንጀ ኦኬ፣ እኔ እንግዲህ ጌታን ያገኘሁት ከልጅነት የጀምሮ ነው። እንግዲህ እናትና አባቴም እንደገናም ደግሞ አያቶቼም በጌታ ናቸው ማለት ነው። እና ያው ከእነዚያ የመጣ ነው። ግን ያው አንዳንድ ጊዜ ቤተ ክርስቲያን ውስጥ እንደዚያ የሆኑና ጌታን የማይቀበሉ ሰዎች አሉ። እና ከእናት ከአባቴ ነው የወሰድኩት ይሉና መጨረሻ ላይ እነሱ ጌታን ሳይቀበሉ እና እንደዚህ አይነት ነገር አሁን አሁን አያለው። እና ያኔ ምንድን ነበር ሀፕን ያደረገው? አባቴ የቤተ ክርስቲያን መሪ ነበረ፣ የቃለ ሕይወት ቸርች ማለት ነው። እና ፋይናሊ እሱ የሆነ ሰዓት ላይ ደቀ መዝሙር ትምህርት አስተማረ። ከዛ በኋላ ተጠመቅን ምናምን ጌታን ተቀበልን ማለት ነው። ከዛ በኋላ ያው ቸርች ውስጥ እያደግን ምናምን ስንመጣ ወደ አገልግሎቱ ምናምን ያው እንደዛ ነው ብቻ ጌታን የተቀበልኩት ማለት። ከዛ ጊዜ ጀምሮ ሙዚቃ እንዴት ጀመርክ? እስኪ የሙዚቃ ሕይወት። ሙዚቃ እንግዲህ በጣም ከልጅነት የጀምሮ ያው እወድ ነበር። ያው ቸርች ውስጥ ስናደግ እንግዲህ ታውቃለህ፣ ቸርች ውስጥ ያው ሙዚቃ መሳሪያ አለ ምናምን እና እዛ ላይ ያው ለሙዚቃ እንቀርባለን ማለት ነው። እና መጨረሻ ላይ ምንድነው የሆነው፣ የእኔ ታላቅ ወንድም ያለ አሁን አሜሪካን ሀገር ነው ያለው፣ መላኩ ይባላል። እና እሱ መጀመሪያ ኪቦርድ የሚጫወት የነበረው እሱ ነበር እዛ ቃለ ቸርች። ከዛ ያው ክፍለ ሀገር ነበረን፣ እሱ አዲስ አበባ መጥቶ የተወሰነ ወር ተምሮ በኋላ እንትን አለ ተመለሰ እና ኳይ ለኳይሮች መጫወት ጀመረ ምናምን። ከዛ ደስ የሚለው ነገር ምን ሀፕ እንዳደረገ ታውቃለህ? እኛ ቤት ነበር ኪቦርዱ የሚያድረው እና ፋዘር ያው ቤተክርስቲያን ሽማግሌ ነው ብያለው፣ ቤተክርስቲያኑ እዛ እንዲከፈት ምናምን ብዙ ነገር እኛ ባይዘዌ እኛ ግቢ ነበር ቸርች መጀመሪያ የተጀመረው እና ከዛ ተጀምሮ እዛ ግቢ ውስጥ እነ ብራዘር በክራር ምናምን እየዘመሩ ፋይናሊ ምን ሆነ እንትን እዚህ ሄድ ኦፊስ መጥቶ አዲስ አበባ እንትን አላቸው፣ ቃለ ሕይወት እዛ መሬት ምናምን ተገዛ። እንደዛ እንደዛ ሆነ ማለት ነው። ወደ እንሴኖ ሀገር የሚባል ወደ ቡታጅራ የጉራጌ ምናምን ሀገር ነው፣ መስቃንና ማረቆ የሚባል ሀገር ነው። እዛ ነው የተወለድ ነው እኛም። እና መጨረሻ ላይ ያው ኪቦርድ እዛ ስለሚያደር ቤት እንደው የሆነ ጊዜ ላይ በቃ እየተጫወትኩኝ አዳፍተሩ ፓወር መጥቶ ያቃጥለዋል ማለት ነው። ሲያቃጥለው በቃ ያኔ ትዝ ይለኛል እነ ብራዘር በጣም ተቆጥተውኝ ምናምን፣ በኋላ ግን ተስተካከለ። የኬብል ችግር ነበር እና ከብራዘር ነው ያው የመጣው ማለት ነው ሙዚቃው። የኔ ታላቅ ወንድሜ እሱ ሲጫወት እንትን አልኩኝ። ከዛ በኋላ እሱም እያሳየኝ ጀምረ። ደስ ይላል። ብዙዎቻችን የምናውቅ ያው ዘጻቸዎች ውስጥ ነው እና ዘጻቸዎች እንዲ ጆይን አረክ ምናምን፣ እዛ እንዴት ማገልገል ጀመርክ? ዘጻ ቸርች በጣም ብዙ አመት እዛ ነው ያገለገልኩትና አገልግሎቴ ማለት ይሄ ሙዚቃውን ምናምን ሞር እንትን ያደረግኩት ዘጻ ቸርች ላይ ነው። እና መች መሰለ እሱ ልክ ክፍለ ሀገር ነበርኩ ብያለሁ። ና ከዛ ከእንሴኖ ልክ ስንመጣ ሀይ ስኩል እዚህ ነው የተባልኩት እና 95 ላይ ምናምን ነገር እና ልክ እንደመጣሁኝ እዚህ ያው ቸርች ቃለ ሕይወት ስለነበርኩኝ ቃለ ሕይወት ቸርች መከዛ ቃለ ሕይወት ቸርች ገባሁ። በኋላ እዛ የተወሰነ ጊዜ እንትን ካልኩ በኋላ ከነ ፓስተር ጆን ጋር ደግሞ እንደዋወል ነበረ እና ግንኙነት እነሱም እኛ ጋር ይመጡ ነበር እዛ ክፍለ ሀገር እና በኋላ ላይ እንደ አጋጣሚ ምን ሀፕን አደረገ መሰለ ከውጭ ሆላንድ አለ እና የእሱ ወንድም ሳሚ የሚባል የእሱ ታናሽ አለ እና እሱ ሲመጣ መልእክት ያው እንትን ነው በእሱ በኩል መልእክት ይመጣል ማለት ነው። በኋላ ላይ ከፖል የሚባለው ወንድም አለው ሌላ ፓስተር በእሱ በኩል መልእክቱ ላከልን። ከዛ ስንገናኝ እቤት ሲመጣ እቤት እኛ ኪቦርድ ተገዝቶልናል። እኔ ይዤው መጥቻለሁ ከክፍለ ሀገር እና አዲስ አበባ
530 የምትባል ኪቦርድ ስቲል ነው አለች። የሚገርም እንዴት በቃ እንዴት አርጅታለች መስ በጣም እና ብቻ ምንድነው ሀፕን ያደረገው እሱ መጣ ሲያይ ኪቦርድ አለ። ዘጻ ቸርች ደግሞ ገና ሊጀመር ምናምን ነበር እና ከዛ በቃ ደስ አሉ ፓስተር ጆን ነገረው እንደዚህ እንደዚህ ምናምን። ከዛ ተገናኘን አንድ ቀን አንድ ወደ ስንት ሰው ይሆናል 20 ሰው ምናምን ነገር ይሆናል ጫርቆሳ። ከዛ እንደዛ ምናምን ተጀመረ ማለት ነው። ከዛ ኪቦርዱን ምናምን ከዛ ጆንም ደስ አለ ቤታቸው ምናምን ወሰደን ያለት የመጀመሪያ ቀን የሄድኩ ጊዜ ቤትኛ ጋር ነው የምታድረው ምናምን ብለው ብቻ በቃ እንዲተዋደድ እኔም በጣም ወደድኳቸው እነሱም ደስ አላቸው። ፋይናሊ አብረን ማገልገል ጀመርን ማለት ነው። አንድ ቻሌንጅ አለን በ10 ሰከንድ ውስጥ 3 ብሪጅ ባፈት ላይ 3 ብቻ ቢታወቅ ቢታወቅ ኦኬ 3 ብሪጅ ሌላ ደግሞ ሌላ አስር ሰከንድ አልቋል። ምን አይነት ሪትም ትወዳለህ? ብቻ ሪትም ነው የምወደው። ረጋ ያሉ ነገሮች ደስ ይለኛል። አሁን ወይ ባላድ ሊሆን ይችላል ወይ 3-4 ዋልስ ምናምን። ባላድን አሁን በአፈ ሪትሙ ምን አይነት ባላድ ታለው? ኦኬ የደህንነቴ አይ ደስ ይላል። ኬቢ በጣም በስቱዲዮ ዙሪያ እናውራና ለብዙዎች ሰርተሃል እና በስቱዲዮ ጊዜ ምን አይነት የገጠመኛል? ስቱዲዮ ውስጥ የገጠመሽኝ አንድ ጊዜ ኦን ኳየሮች መጣ ነበር እና ከክፍለ ሀገር ልቀዳቸው ምናምን ስል በጣም ብዙ ሆኖ ነው የምትት እና እኔ የምፈልገው 6 ነው ያቸው 3 ወንድ ብያቸው። ከዛ እነሱ 12ታችን ካልገባን ምናምን ብለው እንትን አሉ። ከዛ ቤቱ ጠባ ነው አንድ ክፍል ቤት። በኋላ ላይ ማይክም ያው እንትን ይላል። መጨረሻ ላይ ገቡ እንትን እንደምንም አድርጌ 6 ሰው አስገባው ማለት ነው። እና 6 ሰው ሲገቡ እነሱ እንትን አደረጉ ማለት ነው። የኳየር ልብስ ለብሰን ነው የምንቆመው ምናምን። ኳየር ልብስ ሲሉኝ እኔ በቃ አልቻልኩም እና እነሱን ያው አንደርስታንድ ማድረግ ስለነበረብኝ በቃ ዝም አልኳቸው። መጨረሻ ላይ የዘመሩ ችክችካ መዝሙር ነበር። ከዛ በኋላ ለካ የሆነ ቦታ ላይ ይሸበሸባል እና ሲያሸበሽቡ ከማይኩ ዝቅ ብለው እንትን አሉ እና እንደዚህ አይነት ገጠምሽ ነው። በኋላ ላይ በደንብ በቃ እንትን ብዬ ቀጥ ብላችሁ ነው የሚዘመረው ስቴጅ ላይ ሲኮን ነው እንቅስቃሴ የመጀመሪያቸው ስለሆነ የመጀመሪያቸው ስለማያውቁ ነው። እኔ ምን ገጠመ የመሰለ ስቱዲዮ ውስጥ ሳምፕል እየቀደው ከዛ መጮት አለብህ አለኝ። ፋይናል ላይ ነው መጮት ላይ አልኩት። መጮት አለ እሺ የሆነ ሽገር ተጫወትኩና ግባ ስሎ አይገባም። ከዛ ደምዷል ደረስ ይደለቅ ነው እና ጥቂት እንዲስል ይገባ ነበርና በጣም በቃ ማረሰው ለራሴ ራሴ ያሳገኝና ስቱዲዮ ውስጥ ብዙ ነገር ይገጥማል። ከዳንኤል አንደሚካኤል 3 መዝሙር በ10 ሰከንድ ድንጋዩ ልቤ ጠጣሩ ሰላም ሰላም ቢለርም ምነው በሆነ ልቤ እንደ ጅረት 3 መልሰዋል። ብዙ ጊዜ ኬቢ ያ ወንዶች እልልታ ችሎ እልልታ ችሎ ይባላላ። እንደ ሙዚቀኛ ደግሞ የሙዚቀኛ እልልታ ምን ይመስላል የሚለው ነገር የሙዚቀኛ እልልታ እስቲ በእጅ ጫወትልኝ። እልልታው እስቲ አንድ ኪ ግን ብትሰጠኝ በቂ ማለት ሽነፈ በቂ እኮ እልልታ ይባላል እንዴ? አዎ በቂ ያልከው። ዋው ደስ ይላል። ወደ ስቱዲዮ እንመለስና ምን ይወጣ ስራ አለ በሙዚቃ ማጀበር በሙዚቃ ከዘመን በዘማሪ ይመጣል። በሙዚቃ ደረጃ በሙዚቃ ያው ብዙ ዘማሪዎች ምናምን ሰርቻለሁ። ለመጥራት ያለ አሁን የመስከረም ጊቱን የሃና ተክሌን ምናምን አዲሱ መጨረሻ ላይ ወጣችሁ
የመስኪን መንግስተ ሰማያት የሚል የአልበም አርዕስትና እሱን እና ስምህን ሰምረዋለሁ። ለፓስተር ጆን ሰርች ልታለሁ። ለሳሚ ተስፋ ሚካኤል እና ለሳሚ አንድ ላይ ማን ነው ለይስሐቅ ሰዲቅ አንድ ላይ የሰሩት ነበረ። እሱ ነው የሰራውላቸዋለ። ብቻ ብዙ ነው። ሳሚ ንጉሴ አለ እዛ ላይ በደንብ ሳሚ። እሺ፣ በዝማሬ ሲወጣ ስራስ? በዝማሬ የራሴን ያው አንድ መዝሙር ሄርሞን ሪኮርድስ የሚባል እነ ዳዊት ለሚ የእነሱ ግሩፕ ነው እና እኔንም መጨረሻ ላይ ያው መሀል ላይ ነው ጆይን ያረኳቸው ማለት ነው። እና አሉ እዛ ላይ ወደ አምስት ስድስት ልጆች ናቸው። ቮካሊስትም እነ ጆኒም አሉ፣ ንጹም አለ፣ እነ ኤፍታ ካዶሽ ቪዲዮ የሚሰሩ አለ። እና ምንድን ያው እኔን እንደዚሁ ሲሰሙ ምናምን አወሩና ለምን ክብራቤን መዝሙር እነሱ ፕሮጀክቱን ኦልሬዲ በቃ ጨርሰውት ነበር እና መጨረሻ ላይ ያው እኔን መሀል ላይ ያስገቡኝ ማለት ነው። እና መጣውና በቃ መዝሙሩን አስጠኑኝ ምናምን፣ መጨረሻ ላይ መዝሙሩን ዘመርኩት ማለት ነው። እና ክሊፑም ምናምን ተሰራ እና በዛ ወጣ። በላይ የሚል መዝሙር ሄርሞን ሪኮርድስ ላይ ነው የሚገኘው። እዛ ዩቲዩብ ላይ እንትን ብሏል። ሄርሞን በላይ ተብሎ ቢፈለግ እዛ ላይ ይገኛል ማለት ነው። ያው ብዙዎቹ እንደሰሙ ተስፋ አደርጋለሁ፣ ግን ላልሰሙ ደግሞ በዜማ እስቲ በዜማ እሺ። ሲጀምር ያለው ያን ረጋ ብሎ ነው የሚጀምረው። በአምሳሌ የፈጠረው የሰው ልጅ አትብላ ካለው ፍሬ ሞቱ ሲያበጅ አላስችላለውና የሰው ኃጢአት አንድ ልጁን ፈቀደ ሊሰዋለት የመከራውን ዘመን የሚያስረሳ ኢየሱስን ላከለን ለነፍስ ካሳ ሞታችንም ተሻረ በሱ ሞት አዲስ ኑሮ ቀጠለ አዲስ ሕይወት ከአብ ጋር ያስታረቀን ከሰማይ ምን አለ መልካም ከዚህ በላይ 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 ከዚህ በላይ ከዚህ በላይ እንደዚህ ነው። በጣም ደስ የሚል ዝማሬ ነው። ተባርኬበታለሁ እና ቴንኪው። በጣም ደግሞ ድምፅን በጣም ነው የምወደው። አዲስ ፕሮጀክት ምን አስበሃል? አዲስ ፕሮጀክት አሉ የተወሰኑ ስራዎች እየሰራሁ ነው ያለሁት እና አይ ቲንክ በቅርቡ ጥሩ ሆኖ ይወጣል ብዬ አስባለሁ። እንትን ስቱዲዮ አሬንጅመንቶቹ ምናምን አልቀዋል። አሁን ላይቭ ኢንስትሩመንት የሚገቡ ነው የሚቀረው ማለት ነው እና እነሱን ላይቭ የሚገቡትን ድራም ምናምን እነሱ እናደርጋለን። በኋላ ያው ክሊፕ ተቀርጾ ለስራ ይወጣሉ ማለት ነው። አንድ ሁለት ስራዎች በቅርቡ የሚወጡ ይኖራሉ ብዬ እንደ ተስፋ አደርጋለሁ። የራሴ መዝሙር ብቻ። በጣም ደስ ይላል። አሜን። አንድ መዝሙር እሰጥሃለሁ፣ ከዛ ዜማውን ትልልኝና የመዝሙሩን ባለቤት ትነግረኛለህ። አይቻለሁ ታምር ስትሰራ ጨለማው ሲበራ የአዲስ አለው ነው። አይቻለው ታምር ስትሰራ፣ አይቻለው ጨለማ ሲበራ፣ አይቻለው የደረቀው ምድር፣ አይቻለው በአንተ ሲለመለሙ ነው። እሺ፣ ባለቤቱ አዲስ አለ። አዲስ አለ አይቻለው። ወንድ ነው? ወንድ ነው። በእንጭ ሶስት እድል አለ ነገር። ኧረ እባክህ። ኦኬ፣ ወንድ ነው። ኧረ ወንድ ነው። ከድሮዎች ውስጥ አሁን ጠፍቷል። እንዲ ተገኔ ነው እንዴ? ከነ ተገኔ ወደዚህ ወደ መሀል ስብስተ እንዴ ትንትና ነው እንዴ ያገኘው አልኳል። አሁን የመጨረሻ ደግሞ በስልክ ነው። በስልክ ደውለ ደውዬ ልጠይቅ። የአምስት ወር ጥያቄ በስልክ ነው። ኮሮና ቫይረስ ወረርሽኝ መከላከያ መንገዶችን ሳይዘናጉ በሚገባ በመተግበር አባ ወይ እንዴት ነው ያለኝ? ስማኝ ወይ ላውድ ስፒከር ላይ ነው ያለው። እስኩዬ ደህና ነህ ልኝ? እግዚአብሔር ይመስገን። ማን ለበት ክብረሃብ ነኝ። እስኪ በሌል አባ አለሁልህ። ስማኝ ቪዲዮ እየተቀረጽክ ነው እና እንትን የሆነ ጥያቄ እኮ ልጠይቅህ ብዬ ነው እኮ። እስኪ እንትን የሚለው መዝሙር የማን ነው? አይቻለው ታምር ስትሰራ፣ አይቻለው ጨለማው ሲበራ፣ አይቻለው የደረቀው ምድር
አይቻለ ባንተ ሲለ እስኪ ፈል የለም በቃ ከዛው ጌታን በልስኪ በእውነት ሰራቆ ነበር እኮ እኔ እኮ አዲስ ዓለም ነው ብዬ አይደለም ተብዬ ነው አይ አዲስ ዓለም አይደለም የድሮ መዝሙር ነው እኮ የድሮ ነው እንጂ አዲስ ዓለም አይደለም እንጂ ጌታን በልስኪ ሶስት እድል አለ እስኪ እሺ ሞከር ዝም ብለህ እኮ እንድካስተኛ ሶስት እድል አለ ወንድ ነው ወንድ ነው ወንድ ዘማሪ ነው ወንድ ዘማሪ ነው የድሮ ነው አይ ድሮ ነው ከዛ ማን ነበር ይሄ በእነ መስፍንጉቱ ቁጥር አንድ አካባቢ ወጣ መዝሙር ልክ ነው ከዚህ በኋላ ያለውን እንግዲህ ኤፍኤም ላይ ጠይቀ። እሺ ተባረክ። እሺ ለማንኛውም ዘማሪው ኤፍሬም ዳኜ ነው። ኦኬ ኤፍሬም ዳኜ ነው። ወይኔ እስኪ ደውላለሁ በቃ። ቴንክ ዩ ፓፓ። እሺ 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 ኬቢ በጣም ደስ የሚል ቆይታ ነው የነበረን። እሺ በመጨረሻ ምስጋና ማመስገን ፈልጎ አካል የሰለበት ጥያቄ ነው። ኦኬ በጣም አመሰግናለሁ ስለሰጣችሁኝ እድል እና ማመስገን ፈልገው በመጀመሪያ እናንተን አመሰግናችኋለሁ ኖቭል በጣም እናንተ የተወደዳችሁ እንደምቼ ማከብራችሁ እና ሙሻ በጣም ማከብረ ሰው እናንተ ካሜራማኖችን በጣም አከብራችኋለሁ እና በጣም ቴንክ ዩ እናንተን ቀድሚያ አመሰግናለሁ በመቀጠል ደግሞ ቤተሰቦቼን ማመስገን ፈልጋለሁ እናቴን ወንድሞቼን እህቶቼን ማመስገን ፈልጋለሁ ማለት ነው።